السلام عليكم ورحمة الله وبركاته دنيا تكبراتشو يه كاليدا بي يوتوب چانا بي تسوچي سلام ديتنا چو لين فيسبوكي تتلفون دهونا انديتنا موقو انديتس ليو كزاس تتلفو كونا دمو انزا يتلفتن سوي انديتنا ماسو تاچو يميلون زاريا سايا چو اللون بمجمرا فيسبوك تقبالاتشو فيسبوك اندقباتشوت ከዛ ካላይ 3 ሰረዙን ከዚህ በጎን እንደዚህ ሲመጣላችሁ ወደ ላይ ታንሸራቱና ሴቲንግ የሚለውን ከታይ እሱን ትመርጣላችሁ። አሁንም ደግሞ ከዚህ ሴቲንግ የሚለውን አንድ ጊዜ ተመታላችሁ ማለት ነው። ከዛ እንደዚህ ሲመጣላችሁ ሴኩሪቲ ኤንድ ሎጋውንት የሚለውን ይሄንን አንድ ጊዜ ተመታላችሁ። ከዛ እንደዚህ ሲመጣላችሁ ከመጀመሪያ ከዚህ ላይ አክቲቭ የምትለው በሰማዩ መልእክት ያለባትን የጀዋላችሁ ስም ደግሞ ከዚህ ላይ ይቀመጥላችኋል። ከዛ SEE አለምትለውን እቻን ጊዜ መታና አረጋታለን። ከዛ እንደዚህ ሲመጣልና አሁን ይሄ የኔ ነው ሁሉ እኔ ራሴ ስለከፈትኩበት ሌላ ትርፍ አካውንት ነው ጭማሬ የመጣው ማለት ነው። እንደዚህ የእናንተ ተጠልፎ ከሆነ ከዚህ የጀዋሎቹ ስም ከዚህ ጋር የተለያየ ነው የሚሆኑት የተለያየ። አሁን የኔ ሐዋዊ ነው ጀዋሌ ሐዋው ፒ 40 ቁጥር የኔ የጀዋሎ ስም ነው ማለት ነው። አክቲቭ የመጀመሪያው አሁን ይሄ የራሴ ነው አክቲቭ ነው። ነገር ግን ይሄ ሁለተኛ ደግሞ ተጠልፏል። ሁለት ትልፍ አካውንት ስለከፈትኩኝ እያሳየኝ ነው ማለት ነው። እና እናንተ አልተጠለፈ ከሆነ ይሄ ብቻ የላይኛው ብቻ ነው የሚመጣላችሁ። የእናንተ የጀዋላችሁ ስምና አክቲቭ ነው የሚለው ይሄ የላይኛው ብቻ ይመጣላችኋል። ተጠልፎ ከሆነ ደግሞ የሌላ ጀዋል ስም ከዚህ ቀጥሎ ሁለተኛ ላይ ይመጣላችኋል። ከዛ ይሄንን እንዴት ታስወጡታላችሁ መሰላችሁ? ከጎን 3 ነጠብጣብ ያለውን መታስተረጓት ከታይ ሎግ አውንት ምሮን አንድ ጊዜ መታስተረጉትኝ ያሰጣው ማለት ነው። ያሁን አንድ ቀረ ይሄኛውንም ደግሞ እንደዚህ አድርጌ ብቻውን አስቀራዋለሁ ማለት ነው። አሁን ሁሉም ወጥቷል። የራሴ ብቻ ነው የቀረው። ፌስቡክ አፕ አክቲቭ ነው ይላል። ይሄ የራሴ ብቻ ነው። እናንተም እንደዚህ አርጋችሁ ቻናላችሁን ማየት ትችላላችሁ።